بيتي فيه مسكوت ينور وشد حسبنا سلشته ميجا ساتوت. ሰላም ለመላው የኢትዮጵያ ህዝቦች ይሁን። የኢትዮጵያ ሙስሊሞች ሰላማዊ ህገ መንግስታዊ ጥያቄዎች ቢያቀርቡም ለነሱ ምላሽ ከመስጠት ይልቅ የህዝብ ሙስሊሙን መፍትያ አፈላላጊ ኮሚቴዎች ለእስር በመዳረግ በነሱ ላይ የስም ማጥፋት ዘመቻውን እንተያይዞታል። ሙስሊምና ክርስቲያኑን ለማጋጨት የተላኩ ፕሮፓጋንዳዎችም በኢቲቪ መስኮት አንዳንዶች ደግሞ የሃይማኖትን ጭምብል ለማደናገሪያነት ያጠለቁ በሰውር ግን ልክ እንደ ግብጹ ሙስሊም ብራዘርሁድ ጽንፈኛ እስልምና መንግስት ለመመስረት ሲንቀሳቀሱ ይታያሉ። አሁን ምን አመጣው እንደዚህ መቸገር መፈልሰፍ መፈውረት ይሄን ሁሉ ነገር ሁለተኛ ትልቁ አዳዚ ያመጡት በአሁን ጊዜ ጥቂቶች ኢትዮጵያ ውስጥ ያሉ ሙስሊሞች በፐርሰንት ከ50% በላይ ስለሆኑ ሸሪዓ መንግስት ይቋቋምልን እያሉ ነው ያሉት። አላሁ አክበር አጃይብ እኮ ነው። ሸሪዓ እጅግ ትተዳደር የሚል ሰው ካለ የትናንትና የኢትዮጵያ የእልቂትን ታሪክ የሚናፍቅ ካልሆነ በስተቀር የኢትዮጵያን የትናንትናውን ታሪክ የሚረዳ ሙስሊም ይህንን ጥያቄ አያነሳም። አኩሩ በትክክል የሚሰራ አሁን ያለን የሙስሊምና ክርስቲያን ተቻችሎ ተከባብሮ አብሮ የመኖር ሂደትን የሚገነዘብ ሰው ይህን ጥያቄ አያነሳም። ይህንን የሚል ሰው በእኛ ውስጥ የለን። እነሱ ግን ለመምታት ሲፈልጉ ለማጠልሸት ሲፈልጉ ምናልባትም የተሻለ ገንዘብ በአክራሪ ስም በአሸባሪ ስም እርዳታ የሚገኝበት ሆኖ ከሆነ አናውቅም። ያንን ለማመቻቸት ከሆነ አይመቻችሁም እንላቸዋለን። በሸሪያ ይተዳደር ያለ ማንም ሰው የለም። ምክንያቱም እኛ እዚች ሀገር ያለን ህግ አክብረን የተነሳን በአንድ በኩል ህገ መንግስቱን እናከብራለን እያለን በሸሪያ ይተዳደር ማለት የሚጋጭ ነው። እኛ ደግሞ የሚጋጭ ስራ አልሰራንም፣ የሰራንም አይደለንም፣ ወደፊትም በአላህ ፍቃድ አንሰራም። ስለዚህ በሸሪያ ይተዳደር ያለ ማንም ሰው ሳይኖር ሌሎች ክርስቲያን ወንድሞቻችን ደግሞ አለውን ክርስቲያን ወንድሞቻችን ፕሮቴስታንት ይሁን ኦርቶዶክሶች በጋራ ለረጅም ዘመን የኖር አንድ ነገር ማምረሳው ነገር አለ። ትናንትና እኩልነት እንዳልነበር እነሱም ያውቃሉ እኛም እናውቃለን። ትናንትና ግፍ በሆነ ወገን ላይ እንደነበር ሁለታችንም እናውቃለን። ያ ግፍ ሲፈጸም የነበረው ግን በአብዛኛው ወይንም ሙሉ በሙሉ ማለት ይቻላል በህዝቦች ሳይሆን በመሪዎች ነው ሲደረገ ነበረው፣ በገዢው መደብ ሲደረገ ነበረው። በሸሪዓ ይተዳደር የሚል ሰው ካለ ያንን ጠባሳ ደግሞ በሌላኛው ቀይሮ ከማምጣት የማይለይ ስለሆነ እኛም ሙስሊሞች አላነሳንም አናነሳውም። እጅግ በጣም የተሳሳተ ብይታ በተለያዩ መንግስት ሚዲያዎች እየሰማን ነው ያለ ነው። بيتي فيه مسكوت ينور وشد حسبنا سلشته ميجا ساتوت. የሃይማኖቶችን እኩልነትን አጽኖ ሰጥቶ የሚያስጠብቅ ሆኖ ያለ ይህንን መልካም ሴት አጎልብቶ እንደመቀጠል አንዳንድ ወገኖች በተቃራኒው ሊነዱት ሲንቀሳቀሱ ይታያሉ። ግብጽ ብራዘር ሁድ ያመጡትን ጽንፈኛ አመለካከት በኃይል ለማስፋት የነባሩ የእስልምና ተከታዮች ላይ የተለያዩ ጥቃቶች ሲያደርሱና ይህንን መገውጥ ድርጊት ተቀባይነት እንዲኖረው ያክራሪዎችን መጻፍት እንደሚያጣቅሱ ያው የሆኑ የሃይማኖቱ መምራን ይናገራሉ። الكتاب حقيقه الصوفيه في ضوء الكتاب والسنه የሚል ነው። መሐመድ ኢብኑ ረቢ የሚባል የዋህብያ ተከታይ ያዘጋጀው kitab ነው። አያመለ ጃሂዲን ለሙሐረበቲ ጀሚል ሙኻሊፊና ከኛ ሃይማኖት ውጭ ያለን መግደል ከኛ ሃይማኖት ውጭ ባለ ላይ ጦርነት ማወጅ ግዴታ ነው አለ። ወሱፊይን ነው ያለው በቃ ከሱፊያዎችም ጋር መዋጋት እነሱን መግደል ግዴታ ነው ዋጅብ የሃይማኖት ግዴታ ብሎ ነው የቆጠረው። ግዴታቸውን ለመፈጸም ሲሉ ይገላሉ። ኢላ اذا علتم الحرب الشعواء على هذه الطرق የሱፊያዎቹ ተከታዮች ላይ አቅጣጫ የሌለው ጦርነት ትርምስ እስካልፈጠራችሁ ድረስ አማኝ አይደላችሁም ነው የሚለው። ሰው ካላመነ ጀነት አይገባም።
ትርምስ ካልተፈጠረ እስልምና የለውም። ትርምስ ያልፈጠረ ሰው እስላም አይደለም እንደ አትራሪ አባባል ወይስ እንደ ወሃቢያ አባባል ማለት ነው። ይሄን የሚለው መጽሐፋቸው ገጽ 102 አልመጅሙዕ አልሙፊድ ሚን አቂደት ተውሂድ የሚለው ማለት ነው። ከዛ ቀጠለና ምን አለ ወቀደይቱም አለይሃ በእንቱ በነሱ ላይ አንዱ ሳዴስ ካላሰረፋችሁ ድረስ አማኛ አይደላችሁም ፈአኺተጅቱሙሃ ሚን በይኒ ጁኑቢኩም ወሚን ቁሉቢኩም ወመጃሊሲኩም ወመጃሚዒኩም ወመሳጂዲኩም ወዘዋያኩም በጎናችሁ በጎረቤት ካሉ እነሱን ማባረር አእምራችሁ ውስጥ እንኳን ቀርጾ እንደሆነ የነሱን አውጣታችሁ መጥፋት ማህበር ካላችሁ ከማህበራችሁ ማስወጣት መስጂድ ካላችሁ ከመስጂዳችሁ ማስወጣት ካካባቢ ሁሉ ስካላሶጣችሁ ድረስ አማን አይደላችሁም አማኛ አይደላችሁም ይላል እና ሱፊያው ማለት ነበሩ ሙስሊም የሚመለከት ህዝብ ላይ ጦርነት ካላወጃችሁ ከማህበራችሁ ካላባረራችሁ ከመስጂድ ካላሶጣችሁ አማኛ አይደላችሁም የሚል አዋጅ አውጆ ይሄን ለማስፈጸም የተነሳ አካል ተናጣጥግደው ሲታጥግደው ለተክርስቲያን አጣጣው የዛሬው ህገ መንግስት በማያሻማ መልኩ በመንግስትና በሃይማኖት መካከል ያለውን ልዩነት ያስቀመጠ ሲሆን መንግስታዊ ሃይማኖት የሚባለውን ከፋፋይ አመለካከት በመሻር የሃይማኖቶችን እኩልነት ያሰፈነ ነው። የኢትዮጵያን የዛሬውን እውነታ ስትክድ ፍለፊት የሚቆመው ግርግዳ ኢህአዴግ አይደለም፣ የፌደራል ፖሊስ አይደለም። የሚቆመው ግድግዳ ይሄ ያለፍንበት የኖርነው የኢትዮጵያ ማህበረሰቦች በስም የጠቀስኩልህ የነ መሐመድ ጁአሌ የነ ጃማ አብድ ያልኩ ጓደኞቼ እውነት ይህ ጽንፈኛ እስልምና መንግስት ለመመስረት የሚንቀሳቀሰው አክራሪ ስብስብ ባስተምሮቶቹ ተከታዮቹ ህገ መንግስት እንዳይከተሉ እንደሚሰብክ ይታያል። ፈቱል መጂድ ይባላል። የሙሐመድ አብዱል ወሃብ የዚህ ወሃቢው መስራች የልጅ ያዘጋጀው ነው። ገጽ 282 ፈቱል መጂድ የሚባለው ኪታብ ላይ በህገ መንግስት መዳኘት ሙሉ በሙሉ እንደ ድንጋይ እንደማምለክና ዛፎችን እንደማምለክ ነው ብሎ ነው የሚያስቀምጠው። የኢትዮጵያ ህገ መንግስትን ካየን በኢትዮጵያ ታሪክ ውስጥ ካለፉት ህገ መንግስቶች ሁሉ ምርጥ የሆነና በተለይም ለሙስሊሙ የሚጠቅም ነው። የሃይማኖት እኩልነትን ያረጋገጠ የህዝቦችን የትም ሃይማኖት ተከታይ ሁሉ ኢትዮጵያውያን በመሆናቸው ብቻ እኩል እውቅና የሚሰጥ ያለው ህገ መንግስት አሁን ያለው ህገ መንግስት ነው። ነገር ግን ህገ መንግስት ነው የምንለው ሙሉ ለሙሉ መሬት ላይ ውሎ እንዳይሸራረፍ እያንዳንዳችን መጠበቅ ስንችል ነው። አላሁ አክበር። ሰዎች በተለያየ ምክንያት ሽፋን እያደረጉ ህገ መንግስታችንን ለመሸርሸርና ህገ መንግስት የሚጥስን ስራ የሚሰሩ ከሆነ ህገ መንግስትን መጠበቅ የመንግስት ኃላፊነት ብቻ አይደለም፣ መንግስትን እና ህዝብ መሀል ያለውን ውል የሚያሳየው ሰነድ ነው ህገ መንግስት የምንለው። መንግስትንም ይጠብቃል፣ ህዝብንም ይጠብቃል። ማን? ህገ መንግስት። አላሁ አክበር፣ አላሁ አክበር። ስለዚህም ግምት ውስጥ ከተን ማንኛውም የኢትዮጵያን ህገ መንግስት የሚሽር ነገር መቃወም ግዴታችን። ምክንያቱም አንዳንድ ጊዜ ሙስሊሙን አክራሪ
ሽባሪ ምናምን ሊሉ ይፈልጋሉ። የኢትዮጵያ ህገ መንግስት እንኳን ቢፈቅድ አክራሪነትን አንቀበልም። አላሁ አክበር። የኢትዮጵያ ህገ መንግስት ቢፈቅድ እንኳን አሸባሪነትን አንቀበልም። ምክንያቱም ከእስልምና ጋር ስለሚጋጭ። አላሁ አክበር። አላሁ አክበር። አክራሪነትን እናወግዛለን። አክበር። ይህን ግምት ውስጥ በፊት ህዝቦች በፍላጎታቸው ሳይሆን የሚመሩት በመሪዎቻቸው ፍላጎት ስለነበር ህገ መንግስት ሲባል ደግሞ ጽኑ ሀሳቡ ምንድነው? መንግስታትን የሚገድብ እንዳሻቸው ህዝቦቻቸውን እንዳይረግጡ የሚያግድ የዜጎችን መብት የሚያስከብር የመንግስታት የመሪዎችን ስልጣንን የሚገድብ ማለት ነው። ኮንስቲትዩሽን ማለት ኮንስቲትዩት ከሚል ቃል ነው የተወጣጣው። ስለዚህ ዛሬ 20 ዓመት በህገ መንግስቱ ላይ የተቀመጡ መብቶቻችንን መተግበር ከጀመረ ድፍን 20 ዓመታት አልፏል። ሆኖም ግን ቀድም ወንድሜ እንዳለው ህገ መንግስቱ ህገ መንግስት ልንታገልለት ዘብ ልንቆምለት የሚገባ ህገ መንግስት መሆኑን ምናልባት የተወሰኑ አንቀጾችን ላንብብላችሁ የበለጠ አንዳንድ ጊዜ ህገ መንግስቱን አለማወቃችን ይጎዳናል። መብታችንን አሳልፈን እንሰጣለን። መፍራት የማይገባንን ነገርን እንፈራለን። ድንበርን አንለይም። እስከ የት ድረስ ነው መሄድ ያለብን? እስከ የት ድረስ ነው መሄድ የሌለብን የሚለውን ነገርን በአግባቡ ባለመረዳታችን፣ ከሁሉ ነገር በላይ ማወቅ ያለብን ጠቅላይ ሚኒስትር መለስ ዜናዊ ከዚህ ህገ መንግስት በላይ ሊሆኑ አይችሉም። ርዕሰ ብሔሩ ወይንም ግርማ ወልደ ጊዮርጊስ ፕሬዚዳንቱ ከዚህ ህገ መንግስት በላይ መሆን አይችሉም። ማንኛውም ህግ፣ ልማዳዊ አሰራር እንዲሁም የመንግስት አካል ቅድም ስሙ የተጠቀሰ የሚሆን ሌላም እንዲሁም የመንግስት አካል ወይም ባለስልጣን ውሳኔ ከዚህ ህገ መንግስት ጋር የሚቃረን ከሆነ ተፈጻሚነት አይኖረውም ይላል። ይህ ህገ መንግስት ማንኛውም ዜጋ በአንቀጽ 9 ንዑስ አንቀጽ 2 ላይ ማንኛውም ዜጋ የመንግስት አካላት የፖለቲካ ድርጅቶች፣ ሌሎች ማህበራት መጅሊስን ጨምሮ ማለት ነው፣ እንዲሁም ባለስልጣኖቻቸው ህገ መንግስቱን የማስከበርና ለህገ መንግስቱ ተገዢ የመሆን ኃላፊነት አለባቸው ላል። ዛሬ ይህ በመሬት ላይ ሲወርድ እንዴት ነው እየታየ ያለው? እኛ ሙስሊሞች ያነሳነው ጥያቄያችን ከዚህ መነሻ ነው። መነሻው ግን ምንድን ነው ካላችሁ በህገ መንግስቱ አንቀጽ 27 ላይ በግልጽ የተቀመጠው የሃይማኖት ነጻነትን በሚመለከት በግልጽ የተቀመጠ ነገር አለ። የሃይማኖት የእምነትና የአመለካከት ነጻነት ይላል አንቀጽ 27። አንዳንዶቻችን በሀባሽዝም ጠመቃ ሲያስገድዱን ፈርተን አሚን ብለን ስንገባ እራሳችን ወንጀል እየሰራንን የሚለውን ላሰምርበት ፈልጌ ነው። ልብ በሉ፣ ተክብራውን አቆዩልኝ። አፏን ማናችንም ከመስጂዳችን መጥቶ ኢማን ሲቀይሩብን፣ አስተማሪ ሲከለክሉብን፣ የማንፈልገው ስልጠና ውስጥ እንድንገባ ሲያደርጉን እሺ ብለን ስንገባ እኛም እነሱ ህገ መንግስቱን እየጣሱ ነው፣ እኛም ህገ መንግስቱን እየጣስን ነን። እንዴት ህገ መንግስቱ
መንግስቱ የሰጠንን መብት ራሳችንን የማስከበር ህገ መንግስቱን የማስከበር ኃላፊነት የዜጋ ግዴታ ስለሆነ ህገ መንግስቱ ሲጣስ ዝም እያልናቸው ነው ያለ ነው ማለት ነው። ልብ ብላችሁ አላለም? ስለዚህ አንቀጽ 27 እንዲህ ይነበባል። ማንኛውም ሰው የማሰብ የህሊና እና የሃይማኖት ነፃነት አለው። ይህ መብት ማንኛውም ሰው የመረጠውን ሃይማኖት ወይም እምነት የማያት በሐሰት ውንጀላ አንዱ ከአንዱ አባልቶ አንዱ አንዱን ፈርቶ እንዳያድር ተኝቶ ራሱ ተውኖ ራሱ አምክኖ እዛው ተገምግሞ እዛው ተገምግሞ ራሱ ለፍፎ ራሱ አክሽፎ ህዝቡ እንድጫረስ ዘዴ በመቀየስ ኢቲቪን ተጠቅሞ መልእክቱን ለማድረስ በኢቲቪ መስኮት የምወራው ውሸት ህዝቡን አሰልችቶ መሄጃ ሳቶት ደራሲው ኢህአዴግ ተዋናይ ወታደር አቅራቢው ኢቲቪ ወዳሙ ስፖንሰር ብሎ አየው ባይኔ ይሰጠል ብያኔ አይ